ሰላም ጠና አስጥልኝ ውድ ተመልካቾቼ አበዛሪው ቪዲዮ በነጭ ሽንኩርት ጥብስ ያለ ቆንጆ ጎመን አሰራር ይችላልችሁ ቀርብ ያለው ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ አዳዲስ ቪዲዮዎችንም ፖስት አድርገን እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት አመሰግናለሁ በድስት ውስጥ ድቅቅ ተደርጎ የተከተፈ ነጭ ሽንኩርት አለኝ። ዘይት አድርግና በዘይቱ ጥብስ አድርጌ አቁላላቸዋለሁ። ነጭ ሽንኩርቱን በመናቁላላበት ሰዓት እሳቱን ቀንስ ማድረግ አለብን። ቶሎ የማረር ባህሪ ስላለው እሳቱን ቀንስ አድርገን ጥብስ አድርገን እናቁላላዋለን ከዘይቱ ጋር። ነጭ ሽንኩርቱን ከዘይቱ ጋር ጥብስ አድርጌ አቁላልቻለሁ። ጎመኑን ከተፈና ጥብ ያዘጋጅቻለሁ። ጎመኑን አስቀባና አብሬ አቁላላቻለሁ። ጎመኑን የኬል ጎመን እየተጠቀምኩት ኬል ጎመን ቶሎ የሚበስል ስለሆነ ብዙም ጊዜ አይፈጅብንም በደቂቃ ምን ሰራው ስራ ነው። ጨውና ቆንዶ በርበሬ አስቀባለሁ። ጎመኑን እንደዚህ በነጭ ሽንኩርት ጥብስ አድርገን ስንሰራው ጎመኑ ሽታው ሲበላም ልዩ ጣዕም ነው ያለው። ጎመኑን ጥብስ አድርጌ አብስየዋለሁ። አንድ ቃሪያ ከተፈ ያዘጋጅቻለሁ። ቃሪያውን አስቀባና ከእሳት አውጣዋለሁ። በጣም የሚጣፍጥና ቆንጆ የጎመን አሰራር ነው። እሰርታችሁ ሞክሩት በጣም ነው የምትወዱት። ለጤናችንም ቢሆን በጣም ጥሩ ነው። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።